ተነስቷል ተነስቷል፣ የመቃብር ደጃፍ ተከፍቷል፣ ድንጋዩ በሩ ተንከባሏል። ከፈኑ ብቻ ነው አስክሬኑ የታል? እውነትም ኢየሱስ ተነስቷል። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ። አሜን ነው። ልዩ ነው ሰላማችን አይደል? በትንሣኤው ጉልበት ልዩ ነው ሰላማችን። እኔ ጋር ሰላም ነው፣ ሰላም ነው እኔ ጋር። እግዚአብሔር የተባረከ ይሁን። ልዩ ነው ሰላሜ። አንድ ግጥም አቀርብላችኋለሁ። የግጥሜ ርዕስ ነፃ ወጥቻለሁ የሚል ነው። ነፃ ወጥቻለሁ ደሜን ከተጠማ ከሰይጣን አውድማ፣ ሞቴን ከሚመኘው ከዛ ከጨለማ ነፃ ወጥቻለሁ። ቀን ቀጥሮ ለእብደት ሕይወቴን በሞት ውሸታሙ አባት የውሸት አባት ደስታዬን ከኔ ወስዶ እንዳልኖር በሕይወት ከውሸታሙ አባት ከውሸት አባት ነፃ ወጥቻለሁ። ታዲያ እንዲህ ሆነ፣ ነገር ተቀየረ። አዋጅን በዋሽሮ ሞቴን በሕይወት ቀይሮ ጠላቴን ከኔ አባሮ ደስታን በደስታ ላይ ጨምሮ ኃጢአቴን በደሙ ሸፍኖ እኔን በክብር አቁሞ ጠላቴን እንዳይነካኝ ደግሞ ምልክት አለብኝ ደሙ። ታዲያ ምን ልበለው ይህንን የድል ጌታ ጠላቴን ለረታ? ምንስ ብል ምን ይገልጸዋል? ብቻ ክብር ይገባዋል። አሜን። ይመስገን። በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ። እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱዎት ደግሞ የደወል ምልክቱን ይጫኑ። አስክሬኑ